ሰላም ጤና ይስጥልን ወደ ተመልካቾች እንዲሁም አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ በቆንጆ ድንችወጥ ተመልሼ መጥቻለሁኝ። ተወዱታላችሁ ብዬ አምናለሁኝ። ወደ ስራው እንገባለን። ስራውን ስጀምር እንደውል ጊዜውም በመጀመሪያ ዘይት ካጋልኩኝ በኋላ ከዛ ሽንኩርት ሁለት ከግማሽ የሚሆን ሽንኩርት ተለቅ ተለቅ ያለን እየተጠቀምኩት ትንሽ ጨው አረግና ይሄንን በደባርቅ ያበስለዋለሁ። ሽንኩርቱ ቆንጆ ሆኖ እየበሰለልን ነው። እኔ ዛሬ በማሽን ነው የፈጨሁት እና ትንሽ ተለቅ ተለቅ ያለ አለ እሱን ለቅሜ አነሳዋለሁ። አሁን በደንብ በስሎልኛል። በርበሬ ጨምራለሁ የምፈልገውን አህል። የዛሬ የድንች ወጥ እንግዲህ ለየት የሚያደርገው ኮስተር ያለ ቆንጆ በደንብ ታሽቶ ነው የምንሰራው። ትወዱታላችሁ። በርበሬ ትንሽ ጨምራለሁ ድጋሜ። የኔ በርበሬ አያቃጥልም። የእናንተ ደግሞ የሚያቃጥል ከሆነ መጥናችሁ ጨምራችሁ ለማቂያ ደግሞ እንትኑ መጠቀም ትችላላችሁ። የጣሳውን ቲማቲም መጠቀም ይቻላል። ይሄንን ውሃ ሳልጨምር በደንብ አርጌ አቁላለዋለሁ። አሁን እንደዚህ ሆኖ በደንብ ነው ጥብስ ያለው። እንዳያችሁት ቆንጆ ሆኗል። ውሃ እጨምራለሁኝ። የፈላ ውሃ አዘጋጅቻለሁ። ያጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ መጣችሁ እንኳን ደህና መጣችሁ። ስራዬን አይታችሁ ከወደዳችሁት ሰብስክራይብ በማድረግ የቤተሰብ እንድትሆኑ ስል በአክብሮት ጋብዛለሁ። እንዲሁም ላይክ በማድረግ ብታበረታቱኝ መልካም ምኞቴ ነው። እዚህ ጋር ላይቱ በስቶበት ቢጫ ነው የሚመስለው እና ግን ከለሩ በጣም ቆንጆ ነው። ከዛ ትንሽ ውሃውንም ጠብ አረግበትና ክዳኑን ከድኜ ደግሞ እሳቱን ቀንሼ በደንብ አርጌ አቁላለዋለሁ። ይኸው እንዳያችሁት እንደዚህ ቆንጆ እየበሰለልን ነው። ማብራቱን ሳጠፋው ተሻለ መሰለኝ፣ ከለሩ ትክክለኛ ከለሩ መጣ። ውሃ ጠብ ጠብ እያረኩኝ ይሄንን በደንብ አርጌ አቁላለዋለሁ። ለእናንተ ቆረጥ ቆረጥ እያረኩ ነው የማመጣው። አሁን እንደምፈልገው በደንብ ተቁላልቷል። ስለዚህ ሶስት ቲማቲም ፈጭቼ ያዘጋጀሁት አለ፣ እሱን እጨምራለሁ። ያው እኔ በብዛት ስሰራ ቲማቲም እጠቀማለሁ። እናንተ ደግሞ የማትፈልጉት ከሆነ አለመጠቀም ይቻላል፣ እንዲሁም አቁላልቶ መስራት ይቻላል። እንዲሁም ደግሞ ፍሬሽ ቲማቲም ከሌለ በቤታችሁ የሳልሳውን በመጠቀም መስራት ይቻላል። ትንሽ ውሃ ለቅለቅ አድርጌ ጨምሬበታለሁ። ይሄንን ደግሞ ጋዙን ቀንሼ በደንብ አቁላለዋለሁ። ሁሌም ከጎኔ የሆናችሁ ገንቢ አስተያየት እየሰጣችሁ እንዲሁም ቪዲዮን ሼር እያደረጋችሁ ሌሎች ጋር እንዲደርስ የምታደርጉልኝ ተመልካቾቼ እንዲሁም ዩቱበር እህት ወንድሞቼ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለይም። ከቲማቲሙ ጋር አንድ ሶስት ደቂቃ የሚሆን ነው የጠበስኩት። እንዳያችሁት በደንብ አልበሰለም ቲማቲሙም ገና። ቅመም ጨምራለሁኝ። ማቁላያ ግማሽ ሻይ ማንኪያ የሚሆን የጨመርኩት። ከዛ ቁንዶ በርበሬ ብላክ ፔፐር፣ እንዲሁም ደግሞ ትንሽ ኮሮሪማ ግማሽ ግማሽ የሻይ ማንኪያ ያልሞላ ነው የጨመርኩት። ሩብ የሻይ ማንኪያ ይሆናል። ቅመም እንዳላበዛ ብዬ ነው። እናንተ ደግሞ በምትወዱት አይነት ቅመም መጠቀም ትችላላችሁ። ከዛ ይሄንን በደንብ አድርጌ አቁላለዋለሁ። አሁን ያው በደንብ አድርጌ አሽቸዋለሁኝ። ነጭ ሽንኩርትና ዝንጅብል አንድ የሾርባ ማንኪያ ጨምሬያለሁኝ። እንግዲህ ዛሬ የምንሰራው የድንች ወጥ በጣም የሚጣፍጥ ቆንጆ በደንብ የታሸ የድንች ወጥ ነው የምንሰራው። ተወዱታላችሁ። ምናልባት ካልሞከራችሁት ብትሞክሩት በጣም ቀላል ወይ ነው ያሳየኋችሁ። ከዛ ከዚህ በኋላ ውሃ ትንሽ ጨምራለሁኝ፣ የምፈልገውን አህል ጨምራለሁኝ።
እንዳያችሁት መጀመሪያው ውሃ እየጨመርኩኝ እያቀጠምኩ እያላላው ነበር የመጣሁት። አሁን የመጨረሻውን ውሃ ጨርሻለሁ። ከዛ ልክ እንደ መፍላት ሲል ትንሽ መከለሻ ግማሽ ሻይ ማንኪያ የሚሆን መከለሻ ጨምሬያለሁ። ከዛ ይሄንን ክዳኑን ገርበብ አድርጌ ከድኜ አበስለዋለሁ ለተወሰነ ደቂቃዎች። አሁን ያው ቆንጆ ሆኖ ደርሶልናል። እንደምፈልገው ውፍረቱ ነው የምፈልገው የዚህን አህል ነው። ምናልባት እንደ ፋሚሊያችሁ ይወስነዋል። እንዲሁም ደግሞ ፈትፈት ያለ የምትፈልጉ ከሆነ ውሃ ከዚህ በላይ መጨመር ይቻላል። እኔ የዚህን አህል ይበቃኛል ብዬ ስላሰብኩኝ የመጨረሻውን ስቴፕ ድንቹን ጨምሬያለሁ። ትንሽ ጨው ያስፈልገዋል። ከላይ ጨው ጨምራለሁ። ከዛ ይሄንን እሳቱን በደንብ ቀንሼ ስጎ የሰራ ነው ስጎ ወደ ድንች ውስጥ እንዲገባልን ግልብ ግልብ ብሎ እንዳይበስል እሳቱን ቅንስ አድርጌ ቀስ አድርጌ አበስለዋለሁ። በዚህ መልኩ ያው እየበሰለልን ነው። ዘይቱ ራሱ በቃ እንዳለ ተፍተን ያደረገው እንዳያችሁት ያው ከዛ አንድ ሻይ ማንኪያ የሚሆን የጾም የተነጠረ ቂቤ ጨምሬበታለሁ። ከዛ ይሄንን አበስለዋለሁ። አሁን ይኸው እንዳያችሁት በጣም ቆንጆ ሆኖ ደርሶልኛል። ሽታው ዶሮ ዶሮ ነው የሚለው በእውነት እና እሳቱን አጥፍቻለሁኝ። ቆንጆ ሆኖ እንደምፈልገው ደርሷል። በጣም እንዳያችሁትም ሙትት ብሎ ፍርስርስ አላለም። በዚህ መልክ ምናልባት ካልሞከራችሁ ብትሞክሩት በእርግጠኝነት እንደምትወዱት አልጠራጠርም። የዛሬ ቪዲዮ ይሄንን ይመስል ነበረ። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ይህን ቪዲዮ ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ሼር በማድረግ ሌሎች ሰዎች ጋርም እንዲደርስ ብታደርጉልኝ መልካም ምኞቴ ነው። ለዛሬ አበቃው። ሰላም ሆኑልኝ።